በባህር ዳር ስታዲየም የመጀመሪያ ጨዋታውን ያደረገው ባህር ዳር ከተማ ከሐዋሳ ከተማ 0-0 ተለያይቷል። ብርቱ ፉክክር በታየበት በዚህ ጨዋታ ባለሜዳዎቹ የተሻለ መንቀሳቀስ ችለው ነበር። ሆኖም ኳስና መረብን ማገናኘት ተስኗቸው ነጥብ ተጋርተው ወጥቷል። ከጨዋታው በኋላ የሁለቱ ቡድኖች አሰልጣኞች እንደሚከተለው አስተያየታቸውን ሰጥቷል። እኛ ጨዋታውን ከረፍት በፊት እንጨርሰዋለን የሚል ግምት ነበረ። ከመጀመሪያው ነው መከላከል ያዙት እና ዲሊያንሱም ከመጀመሪያው ነበረ። እንደተመለከተ በተለይ ከበረኛው የሚጀምረው ነገር ሙሉ 90 ደቂቃ ለመከላከል ነው ያሰቡትና አንድ ነጥብ ነበር ያሰቡት። ያን ነጥብ አሳክተው ሄደዋል። እኛ በተለይ ከረፍት በኋላ ስኮር ማድረግ ነበርብን፣ ያገኘናቸውን አጋጣሚዎች አልቻልንም። በተለይ በመስመር አጫዋታችን ላይ ዛሬ በጣም ተዳክመን የነበርንበት ነገር ነበረ። እንዳየው በአንድ ጊዜ ደብል ቼንጅ ነበር ያደረኩት። ያ ደብል ቼንጅ የጨዋታውን ስታይል አበላሽቶብኛል ብዬ ነው የምገምተው። ምክንያቱም የፊት ላይ ያሉ ልጆች በሙሉ በመበላሽታቸው ያን ነገር ለውጥ አድርጌያለሁ። ስለዚህ ያለው እንግዲህ አንዳንድ ጊዜ ኳስ ክስተት ነው እና በዛ አምኜ ተቀብያለሁ ውጤቱን። ጎል አቴምት ላይ እንግዲህ ብዙ ነገር ሰርተናል። ያን ነገር አሁንም ደጋግሜ መስራት እንዳለብኝ ነው ያሳየኝ። ያን ነገር አርማለሁ ብዬ ገምታለሁ። ከመጀመሪያውም ስንጀምር ጀምሮ ለማሸነፍ ነው እኛ የገባ ነው። ከነሱ በተሻለ የማጥቃት እንትን ውስጥ ነበር። ምክንያቱም ያገኘናቸው ኳሶች ከነሱ በተሻለ የማግባት ኦፖርቹኒቲውን በሙሉ ፈጥረናል። አራት እንትናችንን ዘግተን እኛ በምናገኘው ኳስ ግን ቶሎ የማጥቃት እንትኑ ነበር። ሶስት አራት አምስት ኳሶችን የማግባት ቻንሶች ነበሩ ግን ልንጠቀም